ቀዳሜን ከሰዓታችን ነው። አሁን ደግሞ ወደ ፍሬ ነገር እናልፋለን። ዛሬ ደግሞ ትንሽ ለየት ያለ ነገር ነው የሚቀርበው። ሀገር ይቀድማል ወይስ ብሄር ይቀድማል? በጣም አጫቃጫቂ ጉዳይ ነው። በዚህ ጉዳይ ላይ አበበ ፈለቀ ሁለት አርቲስቶችን አርቲስት ሚካኤልና አርቲስት ሰለሞንን ጋብዞ ከነሱ ጋር በደንብ ቆይታ ያደርጋሉ። ትንሽ የሚያጨቃጭቅ ጉዳይ ነው ነገር የሚያጨቃጭቅም ጉዳይ ነው። አሁን ደግሞ እንግዲህ ትወና ይሁን እንጂ በእኛ ህይወት ውስጥ ደግሞ ገብቶ ሚነካከው ብዙ ነገር ይኖራል ቤት ስፋደርጋለኝ። አበበ ፈለቀ ይጠብቃቸዋል። መልካም ጊዜ ከፍሬ ነገር ቀዳሚን ከሰዓት ጋር። ሰላም ጤና ይስጥልን። ከኤቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ ሳምንታዊው የፍሬ ነገር ፕሮግራም ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። የዛሬው የፍሬ ነገር ርዕሰ ጉዳያችን የዘር ፖለቲካና ሀገራዊ አንድነት ላይ ተመለከተ ነው። ይኸው የዘር ፖለቲካና ሀገራዊ አንድነት መቼም አሁን ሳምንት ብቻ ሳይሆን በተለያዩ ጊዜያቶች በየጊዜው የሚነሳ ርዕሰ ጉዳይ ነው። ሀገራችን የበርካታ ብሔር ብሔረሰቦችና ህዝቦች መገኛ ነው። የረጅም ዘመን ታሪክ ባለቤት የሆነች ኢትዮጵያ የህዝቧን ስብጥርና የታሪክ የባህል የትውፊት ባለቤትነቷን እንደ ልዩነት ሳይሆን እንደ ህብረት መገለጫ አድርጋ ረጅም ዘመናትን አሳልፋለች። በየዘመናቱ የተለያዩ የፖለቲካና የአስተዳደራዊ መዋቅርን ይዛ ያለፈችው ኢትዮጵያ ላለፉት 28 ዓመታት በብሔር ላይ የተመሰረተ የፌዴራሊዝም ስርዓትን ዘርግታለች። ይኸው በዘር በጎሳና በብሔር ላይ የተመሰረተው የክልል አወቃቀርና አስተዳደር ከዚህ ቀደም ትኩረት ለተነፈጉና ለተጨቆኑ ብሔር ብሔረሰቦች መብትን ያጎናጸፈ ነው የሚሉ አሉ። በተቃራኒው በዚሁ ስርዓት ሳቢያ ኢትዮጵያዊነት፣ ህብረት፣ አንድነት የሚሉ ሀገራዊ እሳቤዎች እየተንሸረሸሩ ዓለም ወደ አንድነት እየመጣ ባለበት ዘመን ኢትዮጵያ እንደ ሀገር መቀጠል እንዳትችል ሊያደርጋት በሚችል መልኩ እንድትከፋፈል አድርጓል የሚሉም በርካቶች ናቸው። ህዝብ እርስ በርስ ከመናቆርና ከመከፋፈል ባሻገር በርካቶች ከክልሌ ወይም ከአካባቢ ውጡ ተብለው ሀብት ንብረታቸውን ተነጥቀው የሚሰደዱበት አጋጣሚዎች በርካቶች ናቸው። የብሔርን መብትና ማንነት ያላከበረ ሀገራዊ አንድነት እውነተኛ አንድነት አይደለም። ለብሔር መከበርና ተገቢውን ትኩረት ማግኘት ሊቀድሙ እንደሚገባ የሚናገሩ የብሔር ተኮር አወቃቀሩ ደጋፊዎች አሉ። እንግዲህ ጥያቄው ብሔርተኝነት ወይስ ሀገራዊ አንድነት የሚለው ነው። ምላሹም እንደ መላሹ ማንነትና የህይወት ተሞክሮ ይለያያል። በዚሁ ርዕሰ ጉዳይ ላይ ልንወያይ ሁለት እንግዶችን ጋብዣለሁ። አቶ ብሄሩ ቀደመ ከፍራንክፈርት ጀርመን የብሔር መብት ቅድሚያ ሊሰጠው ይገባል የሚለውን ሐሳብ ይዘዋል። ከዚህ ከአዲስ አበባ ደግሞ አቶ ሀገሬ ኃይሉ አንድነት፣ ህብረትና ኢትዮጵያዊነት የሁሉም ነገር መሰረት ነው ባይናቸው። ሁለቱንም እንግዶችን እንኳን ደህና መጣችሁ ለወደ ፕሮግራማችን። እንግዲህ ቀደም ሲል በመግቢያ እንደገለጽኩት የብሔር ፖለቲካና የሀገራዊ አንድነቱ ጉዳይ በተለያዩ ጊዜያቶች በህዝቦች ዘንድ ከፍተኛ የመወያያ አጀንዳ ሆነው በተለያዩ አካባቢዎችም ደግሞ ከመወያያ አጀንዳነት አልፎ በተለያዩ ህብረተሰብ ላይ ጉዳትን፣ መፈናቀልን፣ ሞትን እስከ ማስከተል የደረሱበት ሁኔታ አለ። አቶ ብሄሩ ከርሶ ልጀምርና እንግዲህ ባለፉት 28 ዓመታት ሀገራችን እየተከተለች ያለችው ፌዴራሊዝም በብሔር ላይ ያተኮረ ነው። በርካታ ብሔር ብሔረሰቦች በዚሁ ሳቢያ መብትና እኩልነታቸውን አግኝቷል ነው የሚሉት እርሶ። እስቲ እርሶን ሀሳብ ይንገሩኝ። ብሔር መቅደም አለበት ወይስ ሀገር? አመሰግናለሁ አቶ አበበ። በመጀመሪያ አንዳንድ መግቢያ ላይ ከተነሱ ነገሮች አንዳንድ ማልስማማባቸው ነገሮች አሉ፣ መስተካከል አለባቸው ብዬ ማስባቸው ነገሮች አሉ። ምንድነው ይሄ የማንነትን የማጉላት ማንነትን የማክበር ፖለቲካም ሶሺዮ ኢኮኖሚክ እንቅስቃሴን እንዱ ለማኮሰስ በፖለቲካ የማድረግ አይነት ስሜት አያለሁኝ አነጋገር ላይ። ያ መስተካከል አለበት። እኔ በተቻለኝ አቅም ያለውን በተለያዩ ሀገራት ያለውን መስተካከል ሁኔታ ነው ይሄ መግቢያችን ላይ ያለው ነገር ያበላሽዋል። ከፍተኛ ሆነ የብሔር ጭቆና ነበር። ይሄ የብሔር ጭቆና በዛሬ 28 ዓመት ተጀመረም አይደለም ወይ? የብሔር እኩልነት የዛሬ 28 ዓመት ተጀመረ አይደለም? ለዘመናት በኃይል ቺን ኢምፓየር የፈጠሩ ሰዎች ማንነታቸውን ባህላቸውን የቀረው ህዝብ ላይ ጭነው በማንነቱ እንዳይኮራ ራሱን እንዳይገልጥ አድርገው ኖረናል። ያንን ደግሞ ብሔሮች ብሔረሰቦች በትግላቸው ማንም በችሮታ የሰጣቸው አይደለም። እዚህ ላይ መገንዘብ አለብን። በትግላቸው
ከ1950ዎቹ ጀምሮ ትግል ተደርጎበት ባሸናፊነት የወጡበት ጉዳይ ነው እንጂ በችሮታም የተገኘ ነገር አይደለም። እና ዛሬ ልጆቻችን ቢያንስ በቋንቋቸው ይናገራሉ። ህብረተሰቡ በቋንቋው ይዳኛል። እያስተካከሉ አቋቋ አንዴ አንዴ የርሶ ልጆች አንዴ ልጨርስ አንዴ የተጠቁት እኔ ነኝ አንዴ ልጨርስ። አይ የርሶ ልጆች ፍራንክፈርት ነው እየተማሩ ያሉትና በቋንቋችን እየተማሩ ነው። ኖ አትሳሳት። ይሁን እዚህም ቢሆን ማንነታቸውን እንዲረሱ አድርጊ አይደለም ማሳደጋቸው። ጀርመናዊ ልጆች አይደለም ልጆቻችሁ በሉን እኛ ልጆቻችሁ በሉን እንጂ ልጆቻችን አይበሉ። እስቲ እሺ አቶ በሄሩ ይጨርሱና ወደ አቶ ሀገሬ መለሳለሁ። የራሴ ልጆች ነው በራሴ ባህል በራሴ ቋንቋ ነው ማሳደጋቸው። ይሄ እዚህ ላይ መሳሳት የለብንም። ማንነታቸውን ረስተው አይደለም ማሳደጋቸው። ለዘመናት የናንተን አንድ ብቻኛ ንግግር ስንሰማ ኖረናል። በማይገባን ቋንቋ ስንሰማ ኖረናል። እና አንዴ ልጨርስ እና ዛሬ ልጆቻችን ቋንቋቸውን ይናገራሉ፣ በማንነታቸው ይኮራሉ፣ ወጥተው ይዳኛሉ። ብሄር ብሄረሰቦች ቀን ተብሎ ክብር ተሰጥቷቸው እኮ እዚህ ሀገር ላይ መኖራቸውን እንኳን ሪኮግናይዝ እኮ ማናረጋቸው አናቃቸውም ያልናቸው እኮ ሰዎች አሉ፣ እንኳን የኢምፓየርቱ ባለቤት ሊሆኑ። እስቲ አቶ ሀገሬ አሁን እርሶም በበኩሎ አሁን እንግዲህ እሳቸው አቶ ብሄሩ ላለፉት 8 ዓመታት ብሄር ብሄረሰቦች መብታቸውን አግኝተዋል። በትውፊታቸው በልብስ ባልባሳታቸው መኩራት ጀምረዋል ባይናቸው። እርስዎ ደግሞ ይሄ ብሄር ላይ ማተኮሩ ሀገራዊ አንድነቱና ህብረቱን እያቀጨጨው ነው የሚሉት የእርስዎ ሀሳብ ምንድን ነው? አዎ አሁን እሳቸው ካሉ ስንነሳ ማለት ነው እንደው ቀድሞ ነገር መቼ አፍረው እንደሚያውቁም እኔ አላቅም። የፖለቲካ ሰዎች የሚያራምዱት ነገር ነው። በግል ህዝቦቹ አፍረናል እኛ ከሌ ከሌን ጨቆ ነው ምናምን የሚባለው ነገር የፖለቲከኞች ወሬ ነው። ቀድሞ ነገር ሆኖ አያውቅም። አሁን አቶ ብሄሩ ልጠይቆት የምፈልገው ነገር እኔ እያልኮት ያለሁት አንድ እንሁን ነው፣ ወንድሜ ይሁኑ ነው። እኔም የራሴን ነገር ይዤ ልምጣ፣ እርሶም የራሶትን ነገር ያምጡና ውበት እንፍጠር ነው። ኢትዮጵያ የምታምረው እነሱ ውበቶች ሲኖሩ ነው። እናንተ ደግሞ እያላችሁ ያላችሁት አይደለም እኔ የብቻ የሚታየት በትግላችን አሸንፈን ከወጣን በኋላ ነው አንድ እንሁን። መቼ ነው እስኪ ይንገሩኝ። በነገራችን ላይ እዚህ ሀገር ላይ እኮ በራሳችን ቋንቋ እኮ መናገር አልቻልም ነበር። ምን እየሆነ መሰሉት? አሁን የእርሱ አይነት ፖለቲካ የሚያራምዱ ሰዎች ቀድሞ ነገር እስከምናውቀው ድረስ አፍ ነው እንጂ ጆሮ የላቸውም። ፐርሰናል እኔ ላይ ለምን ይንጠለጠላሉ? ሀሳቡ ላይ እንነጋገር። እርሶ ለምን ጠሉት? ሚሊዮን የተጨቆነ ሰው አለ ከገጀርባችን። አሁን ነው ወንድምነቱ የሚታዩት? በትግላችን አሸንፈን ብርሃን ከወጣልን በኋላ ወንድም ይሁን የለም። የት ነበራችሁ አቶ ብሄሩ? አሁንም እያልኮት ያለሁት አሁንም እያወራን ያለ ነው ፍቅር ነው። እኛ እንግዲህ ሳይንሳዊ በሆነው መንገድ ሌላ ካልፈጠረንም ወይም ደግሞ የሃይማኖታዊ በሆነው መንገድ ፈጣሪ ፈጠረን፣ እኛ ሰው መሆን ነው በቃ ያገናኘን ከእርሶ ጋር። እርሶ ወንድሜ ኖት፣ ሰው ኖት፣ ሌላ ቁስ ወይም ሌላ እንስሳ አይደሉ። ስለዚህ ሰዎች ነን። ኢትዮጵያ የምትባል ደስ የምትል ሀገር አለችን። ብዙ ውበቶች አሏት፣ ብዙ ቋንቋዎች፣ ብዙ አለባበሶች፣ ብዙ አመጋገቦች፣ ብዙ ነገር። ስለዚህ እርሶ ያመረቱትን እኔ ልግዛዎት፣ እርሶ ጋር የሌለውን ከኔ ይውሰዱ እያልኩ ነው ያለሁት። ይሄን ነገር ለምን እንደጠላችሁት አናውቅም። በነገራችን ላይ ማህበረሰቡ አንድም ዘመን ላይ ጠልቶት አንድም ዘመን ላይ ተጣልቶበት አያውቅም ይሄን ነገር። ሌላው ነገር አቶ ብሄሩ ለምሳሌ አሁን ቋንቋን አንስተዋል። ቅድም ተነጋግረናል። ነገሮቻችን በሙሉ ለእኛ ውበቶች ናቸው። አሁን እርሶ ያሉት ውጪ ነው አይደለም? ፍራንክፈርት ነው ያሉት። እርሶ አሁን በቋንቋው ነው እየተማሩ ያሉት? እዛ ጋር ላይ ይመልሱልኝ። በእነሱ ነው እንጂ እንደነበረ በእነሱ ቋንቋ ነው። ስለዚህ ጠቅሞታል። እኛ ቋንቋዎቹ ውበት ነው የሚሆነው። አይደለም አይደለም። እዛ የሚወራው ስንት ቋንቋ ነው? አይደለም አሁን አንዴ ለማለት እርሶ ያሉበት ሀገር ልጆቹ በእነሱ ቋንቋ ነው። እሺ ለምን እነሱ ጋር ሄድኩት? እኔ ነኝ እነሱ አልመጡብኝም። በነገራችን ላይ እንደርሶ አይነት ፖለቲከኞች አሁን እኛ ምን እያደረጉ መሰሉት? ሁለት አማራጭ ሀገር ይዛሉ፣ እኛን አንድ ሀገር ያሳጡናል። ይሄ ነው እየሆነ ያለው። አሁን እርሶ ያሉበት ሀገር ላይ የሚወራው አሁን በሚያወሩት በብሔራቸው በምናቸው ይጋጫሉ? ለምን ይጋጫሉ? ተከብሮላቸዋላ። እዚህ ማን ነው ማነት አላከብርም ያለው? ማን ነው ይንገሩኝ። ይህንን እኮ ነው እችን እንኳን ላለፉት 28 ዓመት የተፈጠረችውን እንኳን እኔ አንድ ነገር ልንገሩት። ሰው ብለዋል እንግዲህ፣ መነሻው የክርክሮ መነሻ ሰው መሆን ነው። እንደ ሰው ወደውታለው ነው እኮ ሰው የመጀመሪያው እንደ ማህበራዊ እንስሳ ካየ ነው ሰው መጀመሪያ ብቻውን የሚፈጠር ነው። ከዛ ፋሚሊ አለው፣ ቤተሰብ፣ የቅርብ ቤተሰብ ኒውክለስ ፋሚሊ የምንለው። ከዛ ጎረቤት አለው፣ ከዛ መንደር ይሆናል። ከዛ እያደገ ወደ ጎጥ ወደ መንደር ይቀየራል። እያደገ አንድ አይነት አስተሳሰብ፣ አንድ አይነት ባህል፣ አንድ አይነት ቋንቋ ያለው ብሔር ይፈጠራል። ከዛ በኋላ እነዛ ብሔሮች ደግሞ ይሰበሰቡና አገር ይፈጠራል። ከዛ በኋላ አገሮቹ ደግሞ ይሰበሰቡና
ኮንቲኔንቶች አህጉሮች ይፈጠራሉ። አህጉሮቹ ተሰብስበው ዓለም ይሆናሉ። አሁን ለምንድን ነው ከሰውነት ትጀምሩና ትሄዱና ብሄር ሲባል የብሄር ማንነትን መዘላችሁ ወደ ኢትዮጵያዊነት ወደ አንድ ሀገርነት ለምን ነው የምንሄደው? አቶ ብሄሬ ሁለቱንም ማረጋ ይቻላል? በብሄሩ በማንነቱ ኮርተው አይ በብሄሩ ማንነት ማንነቱን ሀገራዊ አንድነቱን ማራመድ አይችልም። አሁን አንድ አንድ ጊዜ የሚታዩና የሚስተዋሉ ነገሮች ምንድናቸው? ሀገራዊ አንድነቱ ይረሳና ዋናው ትኩረት ብሄር ብሄረሰብ ላይ ይሆናል። ይሄ ጥሩ ጥያቄ ነው አቶ አበበ። ጥሩ ጥያቄ ነው። ያንን ትልቁን ኢትዮጵያዊነት የማከብረው የምወደው ያ ትልቁ ስብስብ የኔን ማንነት ብሄሬን ያከበረልኝ እንደሆነ ነው። ሳያከብረኝ ሳይወደኝ ሳቅፈኝ ለምንድን ነው ትልቁን ፒክቸር እንደወድ መገደድበት ምክንያት? ለምንድን ነው እንደ እዚህ ጋር ባቆጥ የሚቀርመው ሀገር ነው ሀገር ለመልስ ይሄን ጥያቄ ወደርሶ አዙሬ ለመልስ። ኢትዮጵያዊነትና አንድነትን ሀገራዊ ህብረትንስ ብሄር ብሄረሰብን ወይም የተላንሽ በየትኛውም መንገድ ማንኛውንም ሰው በማንነቱ ተከብሮ ኖሮ ሀገራዊ አንድነትንም ደግሞ እንዲቀበልና እንደ ሀገር እንድናድግ ማድረግ ምንድነው ችግሩ? ምንም ማንኛ ደጋግመንም እንደው ይሄን ነው አሁንም አንድነን ቀድሞም አንድ ነበር። በነገራችን ላይ አንድነታችን ያጣነው የብሄር ፖለቲካ በሚያራምዱ ሰዎች እንጂ ለዘመናት እሱ ነገር ይዘን ይኖር ነው። በነገራችን ላይ አሁን ያሉ ፖለቲከኞች የብሄር ፖለቲከኞች ስለዚህ ቀድሞ ነገር አሁን ይሄ የት ጋር ይፋለሳል መሰሎት? አንድነት አይጠቅም የሚለው ነገር ጋር በቃ እዛ ጋር ተፋለሰ። አንድነት ያስፈልጋል ማለት እኮ ብዙውን ወደ አንድ ማምጣት ነው። ብዙም ወደ አንድ ስናመጣ እየተመካከረን የሚሆነውን ነገር እናረጋለን። መች ተቀራረብን ቀድሞ ነገር? አሁን አጥር ታጥሯል አለቀ። የኔ ብሄር የኔ ክልል ይሄ ነው የኔ እንትን እንደዚህ ነው ከተባለ አለቀ ነገር ተበላሸ። ስለዚህ እሱ ነገር ይፍረስ። የኔ የትም ሊሂድ እኔ ኦሮሚያ ወደ አማራ ይግባ እንደልቡ ምናምን እንደልብ ይጋባ እንደልብ ይሁን። ከዛ በኋላ ነገሮች እየተስተካከሉ ይመጣሉ። ፍቅሩ ይቅደም፣ አንድነቱ ይቅደም። እሱ ነገር ሲመጣ ነው ሌሎች ጥያቄዎቻችንን የሚስተናገዱት። እነዚህ ነገሮቻችንን በሙሉ ያገኘነው ኢትዮጵያ ውስጥ ሆነን ነው። አሁን ግን ነገሩ ተበላሸና ኢትዮጵያን ረሳናትና ምን ሆና መጀመሪያ ብሄር ይቅደም እንዴ? ይሄን ነገር ያስገኘችልን ይሄን ብሄር የሚለውን ቋንቋ የሚለውን አሁን የምናከብረውን ነገር ምን እንደማለት እኮ ነው። እኔ ከሰውነቴ ልብሴን ወደዋለሁ እንደማለት ነው እንዴ? ሰውነቴ ስለኖረ እኮ ነው ልብስ የለበስኩበት። ብሄር ቋንቋ ምናም የሚባሉ ነገሮች ለኢትዮጵያ ልብሶቿ ናቸው ውበቶቿ ናቸው እንጂ አይ እኔ ልብሷን ነው ኢትዮጵያን ያልፈልጋትም መጀመሪያ ልብሱን ነው የምፈልገው ይባላል። በጣም አንዴ ይቅርታ አቶ ሀገሬ ያስተካክሉታል። ፕሮዲውሰሮች ረፍት መውጣት አለብህ እያሉኝ ነው። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን የፍሬ ነገር ዝግጅታችንን ነው። ዝግጅታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን ሳምንታዊውን የፍሬ ነገር ፕሮግራማችን ነው። እንግዲህ እንደምታውቁት የፍሬ ነገር ፕሮግራማችን የተለያዩ አነጋጋሪ ጉዳዮች ላይ ሁለት እንግዶች ጋብዘን የምናወያይ የምናከራክርበት ዝግጅታችን ነው። በዛሬው ዝግጅታችንም ብሄርና ሀገር ላይ ትኩረት ያደረገ ውይይት እያደረግ ነው። አቶ ብሄሩ ቀደመ ከፍራንክፈርት ጀርመን የብሄር መብት ቅድሚያ ሊሰጠው ይገባል ብሎ ነው እየተሟገቱ ያሉት። አቶ ሀገሬ ኃይሉ ደግሞ ከኢትዮጵያ ከአዲስ አበባ አንድነትና ህብረት ሊቀድም ይገባል እያሉ ነው። እንግዲህ ቀደም ከረፍት በፊት አቶ ብሄሩ መልስ መስጠት ፈልገው እዛ ጋር ያቆሙ ወደ እርሶ ልመለስ። ምንድነው ኢትዮጵያዊነት? ሰውነት ይሆናል ብሄር ልብስ ይሆናል ላይ የሚለበስ? መቼም ተረቱ ላይ ብርቱ ናችሁ። ግን ሎጂክ አይደለም፣ ቤዚካሊ ሎጂክ አይደለም። ምን ማለት ነው? ቅድም በትክክል በኦርደር አስቀምጨዋለሁ። ሰው መሆን አለ፣ ከዛ ቤተሰብ አለ፣ ጎሳ መሆን አለ፣ አካባቢ መሆን አለ፣ ጎረቤት መሆን አለ። ከዛ ውስጥ ተነጥሎ ብሄር ብቻውን ተነጥሎ የብሄር ማንነት ልብስ የሚሆንበት ሌላው ደግሞ ሰውነት የሚሆንበት ምን አይነት ይሄ በጣም የተፋለሰ ሎጂክ ነው። እኔ ብሄር ማንነቴን ይገልጽልኛል። ለምንድን ነው እሱን ከላይ ወልቆ የሚቀመጥ የሚለበስ ለምን ታደርጉታላችሁ? ማንነቴን ይገልጻል፣ ብሄርነቴ ማንነቴን ይገልጻል። አይ እሱ ያዳመጡት ነው እንጂ የተናገርኩት አይደለም። እሺ ንሻቶ ሀገሬ ምን ይላሉ አሁን? አዎ አንዳንድ ጊዜ አሁን እንግዲህ የሰውየው ያወራውና እኔ ማዳመጥ የፈለኩት የተለያየ ሲሆን ችግር ይፈጠራል። ይሄ ነው ይሆን ያለው እንጂ በነገራችን ላይ የሰፋን ከሄድንማ ትልቁ ነገር እናንሳ ካልንማ ኢትዮጵያ ለዓለም የሰው ልጆች የሰጠች ነበረች። ዛሬ እንዲህ ልንባላ፣ ዛሬ እንዲህ መጨረሻዎቹ ልንሆን ትልቆቹ እኛ ነበርን። አሁን ከዚህ በታች እንድንደቅ ነው እየፈለጋችሁ ያላችሁት።
እንደነሩ አንድ አንድ ነው ነው ይፈልጋቸው ያለ ሩዋንዳና አንሷቱ አገሬ ሩዋንዳ የዚህ የመታፈን ውጤት ነው ከዛ ምን ተፈጠረ ውጤቱን ይገሩኝ ከዛ ምን ሆነ ምንድነው ሩዋንዳ የተፈጠረው ነገር ምንድነው አንዱ ብሄር አንዱን ብሄር ጨቁኖ ያዘው እንደሆነ አንዱን ብሄር ጨፈልቃለሁ ብሎ ተነስተ ያንን መፍታት ስላቃታቸው ነው በዛ መንገድ ሄደው የሩዋንዳ መንገድ ይሻለናል ይያልኩ አይደለም ግን የታፈነ እንደሆነ አንድ ብሄር የተጨቆነ እንደሆነ የሰው ማንነት የተረገጠ እንደሆነ ወደዛ መሄዳችን አይቀርም ከያ ከመሆኑ በፊት እንመለስ እኮ ነው እኔ እርሶን ቦን ሩዋንዳ የሚለው ቃል ሲጠራብኝ አንገቴ እንደፋ ነበር ምክንያቱም እቺን ሀገር ወደዛ የመራቻት ስለሆነ ማለት ነው እነቴን ነው ልንገሮት አንገታችሁን ልደፉ ይገባ ነበር በነገራችን ላይ የሩዋንዳ አልቂት ቢፈጠርም እናንተን አይነካችሁም ምክንያቱም እናንተ ያላችሁ ልጆቻችሁን ይዛችሁ ጀርመን ያላችሁት ግማሾቹ ሌላ ቦታ አውሮፓ አሜሪካ እንደዚህ ነው ያላችሁት ስለዚህ እሱ አልቂት እናንተን አይነካም እኛን ነው እዚህ ያለነው ሰዎች ነው የሚጨርሰን እዚህ ያለነው ሰዎች ለአንድነት ምን ተገለው ቁስሉን ስለምናቀው ችግሩን ስለምናቀው ነው አሁንም እየጮህን እየተናገርን ያለነው ይሄንን ነው እናንተ ውጪ ናችሁ ለውጪ ኃይሎች ተመቻላችሁ በነገራችን ላይ የኛ መከፋፈል የኛን አንድ አለመሆን የኛን የፍቅር አለመኖር የሚፈልጉ ሰዎች አሉ ለነሱ መሳሪያ ነው ይሆናል እኔ ቀድሞ ነገር የሚተገሉለት ሊጨርስ ባኮል አቶ ብሄሩ አንዴ ጨርሱ ነው ደርሱም ቀድሞ ነገር እናንተ የምትተገሉለት ነገር የምትተገሉበት መንገዱ ራሱ ልክ አይደለም እውነት ለመናገር እናንተ የምትሉትን ብሄር እናንተ የምትሏቸውን ሰዎች ቀድሞ ነገር ቁስሉ የለም በየሌለ ቁስል ነው የምትችሉት እናንተ ናችሁ ቁስሉ እየሰራችሁ ያላችሁ ስለዚህ ካላችሁ ደግሞ ቁስሉ የተነካም እርሶ በነገራችን ላይ እኮ የት ነው የሚያውቁት እርሶ እኮ የሉም እኮ አሁን እኮ የችግር አለ እንኳን ካሉ ችግር የለም በየሌለ ችግር ነው እየጨራችሁ ያላችሁት ግን ችግሩ አለ ካሉ እንኳን እርሶ ችግሩ መሃል እኮ አይደሉም እኮ ሩቅ ነው እኮ በሌላ ቋንቋ ልጆቹት እንኳን እርሶ በሚሉት ብሄር እርሶ በሚታገሉ ብሄር አይደለም ይያወሩ ያሉት ልጆቹት በዛ ብሄር ነው ይያወሩ ያሉት እርሶ በሚሉ ቋንቋ ነው ይያወሩ ያሉት እንበልና እንዲህ እንኳን ካሉ እርሶ የራስዎ ብሄር አሉት እናቃለን ታሪኮት እናቃለን እርሶ የራስዎ ብሄር አሉት ባለቤቶት ደግሞ የራሳቸው ብሄር አላቸው ስለዚህ ለልጆቹት ብሄር እንኳን ሲታገሉ ለየትኛው ነው እርሶ ለራስዎት ብቻ ነው በእናታቸው በኩል ላለ ብሄር እንኳን አይቆረቆሩ ይሄ ነው ይሆን ያለው እኛ ይሄ ነው ተጋብተን ተዋልደን ያለነው እነዚህ ነገሮች ቻቻ ይችላል አንዴ የመጨረሻ ነገር ልበሉት እባክዎት ኢትዮጵያ ትልቅ ታሪክ ያላት ይሄ ዓለም የመሰከረው ሳይንስ ያጠናው አንድ ትልቅ ነገር አለ የሰው ዘር መገኛ ነች ሰው የሚባለው ቅዱስ ነገር ሰው የሚባለው ሰባዊ ነገር የዛ ነገር መገኛ ነች ሰውን ለዓለም የሰጠች ነች ኢትዮጵያ ማለት ስለዚህ አሁንኛ ምን ሆነን ይሄ ትልቁ ነገር አሳነስ ነው ስለዚህ አሁንም እሱ አንድነት እሱ ትልቅነት ይሻለናል አሁን ቋንቋ ምናም ምንለው እኮ ለምን ቋንቋን ብቻ ለምን የማንነት መገለጫ እንደምናደርገው አላቀም ፍቅር የማንነት መገለጫ ነው ኢትዮጵያዊነት የማንነት ትልቁ መገለጫችን ኢትዮጵያዊነት የሚለው ነገር አቶ ሀገሬ እስቲ አሁን ደሞ ድልንስታቸው ለአቶ ብሄሩ አቶ ብሄሩ እንዳውቀ ለሳቸው ለአቶ ሀገሬ መልሱን ይመልሳሉ ግን አንድ ጥያቄ ከሳቸው ካነሱት አንጻር ላንሳና አሁን እርሶ ጀርመን ፍራንክፈርት ነው የሚገኙት የዛ ሀገር ዲሞክራሲ የዛ ሀገር የሥራ ባህል ተጠቃሚ ነው ልጆቹ እዛ ይማራሉ እርሶ ይሰራሉ ጀርመንኛ ይናገራሉ ግን እዛ ሀገር ከየት ብሄርክ ምንድነው ብሄሮት ምንድነው ምን ተብለው አልተጠየቁም እርሶ ያነሱት የብሄር ብሄረሰብ መብት መከበር እንዳለ ሆኖ ሁሉም ሰው መከበር አለበት ምን ጥያቄና ክርክር የለውም ግን አንዱ አንዱን ብሄር የመጥላት አንዱ አንዱን ብሄር ጠላት አድርጎ የማስቀመጥ አትድረስብኝ የማለት ለምሳሌ አንድ በርካታ ብሄር ያለበት ክልል ከሌላ ክልል የመጣን ሰው እንዳይሰራ የማድረግና የመሳሰሉት ነገሮች አግባብ ከራስ ወደ ኤክስፒሪየንስ ጥሩ አቶ አበበ ይሄ አሁን ሰሞኑን የሚፈጸሙ ነገሮች እንደምን ሰማቸውን ነገሮች እኮ እንደ ዋና መከራከሪያ ነጥብ ማንሳት የለብንም ይሄ ሁልጊዜ የለውጥ ላይ ሁልጊዜ ክፍተት ይፈጠራል ያች ትራንዚሽን ፔሪየድ ላይ ያለችው ዊንዶ ናት ክፍተቷ ናት በዛ መስኮት ማየት የለብንም ጉዳዮቹን በሙሉ በስታንዳርድ ነው እና እዚህ ሀገር የምንወርበት ሀገር አንደኛ መጥቼ እኔን መሰሉ አላልኩም እነሱ ለመምሰል ነው የሞከርኩት በጣም የሚገርም ግን ራሴንም ስመስል ያከብሩኛል አይደለም ለኛ ልጅ ኢምፓየሪቱ በተፈጠረችበት ኢትዮጵያ በተፈጠረችበት መልክ መጥቶ ማንነቴን ውሰድ ባህሌን ውሰድ አይደለም እና ይሄ ሁለቱ ይለያያል እንጂ ወንድማማችነት ማን ይጣላል ወንድምነት እኮ አብሮ የመኖር
ጥቅም ዓለም ዛሬ ወደ አንድ እየሄደች ነው። ምንም ጥያቄ የለም። ግን እኮ እንዲህ ያላችሁ አይደለም ወንድማማች ነን ወንድማ አይደለም እያላችሁ ነው ያላችሁ። እሱ ደሞ ድል ሰጥቶታል አንዴ የተብሄር አይደለም። በአፍሪካ በኢትዮጵያ ደረጃ በየትኛውም ባደገ ሶሳይቲ እኮ አገር ብቻውን አይቆምም። ዛሬ ዓለም ብቻውን አይቆምም። ዛሬ አገሮች በሙሉ አንድ ላይ ካልተደጋገፉ አይቆሙም። ግን አንዱ አንዱን አክብሮ ነው ካካላ ከበርከኝ ከማንነቴን ካልተቀበልክ የሚለው ነው ልዩነታችን። ግን አሁን እየታየ ያለው እንደዛ ነው ወይ አቶ? የምንነጋገረው ምንድነው እኮ ነው እንዴ? እርግጥ እኮ ነው ሀገራት እንደዛ ነው የሚፈጠሩት። በስብሰባ የተፈጠረ ሀገር እንደሌለ አቃለው እንዴ? ለምንድን ነው የብሶታችንን ጊዜ ለምሮ ማሰሙን? እኛ እዚህ ሀገር እኮ ያጸው ስርዓት እኮ ካለቀ እንዴ? የሃይማኖቶች እኮ ያንድ አካባቢ ሃይማኖት ብቻ የሚከበርበት ያጸው ጊዜ ካለቀ እኮ 50 አመት አልሞላውም። የግማሽ ክፍለ ዘመን ጊዜ እንኳን አይደለም። በህይወት አሉ እኮ ይሄንን የተቃወሙ ሰዎች በህይወት እኮ አሉ ዘንድሮ። ለምንድን ነው የብሶት ጊዜ የማይሰጠን የመተንፈሻ ጊዜ የማይሰጠን? ተጨቁነን ኖረናል የሚለውን ለምንድን ነው ሪኮግናይዝ ማድረግ የሚያቅተው? አሁን ላያችን ላይ የተጫነብን እንደዚህ የሚባለው ነገር ነው ሊገባን ያልቻለው ነገር። ማን ነው ማን ላይ የሚጭ ነው እንዴ? ማንም እንደፈለገ እየኖረ ነው። አሁንም ደጋግመን የምንለው ነገር ይሄ የፖለቲከኞች ጨዋታ ነው፣ አለቀ። ምክንያቱም የብሄር ፖለቲካ ካላራመዱ አትራፊ መሆን አይችሉም። ቅድምም ብለን ስለዚህ እኔ ቤተሰቤ ውስጥ ብዙ አይነት ብሄር ሊኖር ይችላል። ቤተሰቤ ውስጥ ብዙ አይነት ቋንቋ የሚናገር ሊሆን ይችላል። ያግዙኛል፣ አግዛቸዋለሁ፣ አለቀ። ይሄ ነው እየሆነ ያለው እንጂ እርስዎ እንደሚሉት አይደለም። አሁንም ቢሆን ይምጡና ቁስሉን ይዩት፣ ይምጡና ችግሩን ይዩት፣ እንቀራረብ፣ አንድ እንሁን። አሁንም ቢሆን ደጋግመን ልንሎት የምንችለው ይሄን ነው። እውነት እርስዎ እንደሚሉት ውስጦት ያውቀዋል። ቋንቋ የማንነት መገለጫ ነው። ቋንቋ የሰውነት መገለጫ ነው። ሰለሞን ቅድሚያ የሚያስፈልገው ቋንቋ ነው። ሰለሞን ብሄር ነው። እርስዎ ልጆቾት ጀርመናውያን ናቸው። ደማቸው ጀርመናዊ ሆኖ ነው ወይስ ኢትዮጵያዊ ሆኖ ነው ጀርመናዊ የሆኑት? ስለዚህ ቋንቋ በተወለዱበት ሳይሆን ባደጉበት ነው የሚባለው አባባል። በቃ ይሄ ነው እየሆነ ያለው። ለምሳሌ እኔ ለማስተማር የተለያየ ሀገር የሄድኩባቸው ሀገራት አሉ። እነሱን ቋንቋዎች በደንብ አቀላጥፌ እናገራለሁኝ። የኢትዮጵያ ውስጥ ማለት ነው። እዚሁ ሀገር ላይ ሄጄ የተማርኳቸው ቋንቋዎች አሉ። ሂዱ የተለያየ ድንበር ላይ እዩ። አማራና ትግራይ መካከል ያሉ ሰዎችን እዩዋቸው። አማርኛ ማቀላጥፈ ይናገራሉ፣ ትግርኛ ማቀላጥፈ ይናገራሉ። ኦሮምኛና ሶማሊያ ያሉት እዩዋቸው። ቋንቋው ላይ ራሱ የተለየ አሁን ፍቼ አካባቢ ያለ ኦሮምኛና ሀረርና ሶማሊያ አካባቢ ያለ ኦሮምኛ ይለያያል። ወደ ሶማሌው የሚወስደው የቋንቋ ውበቱ የቋንቋ ለዛው ሌላ ነው። ስለዚህ ይሄ በመኖር ነው። ያን ሰው ያምጥተውት እዚህ ወደ ፍቼ ቢያመጡት ያን ይለምዳል፣ አለቀ። ለማስተማር እኔ ጠቅሞኛል። ለምሳሌ የተለያዩ ሀገሮች ቋንቋዎች ማወቄ እዚህ ሀገር ውስጥ የተለያዩ ብሔሮች ቋንቋዎችን ማወቄ ለማስተማር ረድቶኛል። እኔ ያን ቋንቋ ይዤ አልተወለድኩኝም። ስወለድ ያ ቋንቋ ተሰጥቶኛል። እኔን የወለደኝ አቶ ብሔሩ እዚሁ ጋር አሁን ከዛቸው ጋር የእጅ ጥያቄ ልጠይቆት። ቋንቋን በተወለዱበት ሳይሆን ባደጉበት ነው የሚማሩት። ለዚህ ደግሞ እንደ ራሶት በጥሩ ምሳሌነት ሊጠቀሱ ይችላሉ። አቶ ብሔሩ የራሶትን የተወለዱበትን ወይም የቤተሰቦትን ቋንቋ ይናገራሉ። ከቤተሰቦት ሌላ በተጨማሪ ሁለት ቋንቋ እንደሚናገሩ አውቃለሁ። አሁን ደግሞ ጀርመንኛ መናገር ብቻ ሳይሆን እየሰሩበት ነው ያለው። ምን ችግር አለው እሱን ማወቆት? ጠቀሞት እንጂ ጎዳት ወይ? አቶ አበበ እኔ እኮ ጀርመን መጥቼ ጀርመኖቹ ጋር መኖር ይጠቅመኛል ብዬ ስላሰብ ፈልጌ እኮ ነው የተማርኩት። ለገበያው ይጠቅመኛል ብዬ ስላሰብኩ ነው እንጂ ጀርመኖች ቤት የመጥተው አይደለም። በግድ ጀርመንኛ እንዳውቅ ያደረጉኝ ጀርመን ሀገር መጥቼ ኦፍኮርስ ሀገራቸው ነው የመጣሁት። ስለዚህ በጀርመንኛ ነው የምዳኘው፣ በጀርመንኛ ነው የምጠቀመው። በቃ ሀገራቸውን ፈልጌ እስኪሄድኩ። እሺ እሺ፣ አይ ቲንክ አሁን ወደ ማጠቃለያችን እየሄድን ነው። ሁለታችንም አንድ የሚያስታርቅ የሚመስለኝ ጥያቄ ጠይቃለሁ። እንግዲህ የመታረቅ ወይም ደግሞ በልዩነት ላይ የመስማማት መብት አላችሁ። አቶ ብሄሩ ከእርሶ ልጀምር። ብሄር ብሄረሰብ መብትን አክብሮ እርስ በርስ ተዋዶ ተፋቅሮ ሀገርን መገንባት አይቻልም ወይ? አሁን ባለው ሁኔታ የብሄር ብሄረሰቡ ፎከስ በጣም ከመብዛቱ የተነሳ አብዛኛው ሰው ከዛች ከቀበሌው ከወረዳው ከአካባቢው በላይ ማሰብ እየተሳነበት ደረጃ ላይ ደርሰናል። ወደ አቶ ሀገሬ መለሳለሁ። አቶ ብሄሩ መጀመሪያ ይህን መልስልኝ። ጥሩ ነው። ይሄ እኮ የሚከብድ ነገር አይደለም ወይ የሚተናነቀን ጉዳይ አይደለም እኮ። እንዲህ ይሄ አንድነት ኃይል ነን የሚሉ ሰዎች ሁልጊዜ ራሳቸውን መልአክ ቅዱስ ሊያደርጉ ሲፈልጉ
አንድ መሆን አትፈልጉም፣ በአንድ ላይ መገለጽ አትፈልጉም፣ አብሮ መሆን እንጠላላችሁ አይደለም። እንኳን እዚህ አውሮፓ ተቀምጦ የትም ቢሆን ጎረቤት ከጎረቤት አብሮ መኖር እኮ ጥሩ ነው። ይሄ መሰረታዊ አሁ ጠፍቶን አይደለም፣ ግን ማንን መስለን ነው ምን ኖረው ነው ትልቁ ጥያቄያችን። ማንን መስለን እንድንኖር ነው የተፈለገው? ግን ምንድነው ትልቁ ነገር? አትዋጡን ነው። አትዋጡን፣ እኛን መሰሉ አትበሉን። እኛም ራሳችን ነን፣ እናንተም ራሳችሁ ነውና አብረን እንሁን ነው። ግን አሁን ወደ ሀገሬ መለሳለሁ። አቶ ብሄሩ ጋር አሁን ያለው የጥላቻ ከብሄር ብሄረሰብን መብት ከማስከበር አልፎ ወደ ጥላቻ ይሄድ አይደለም? አና እሱ ማስተት ነው። አሁን እኮ የሚታየው የህመሙ ውጤት እኮ ነው እንጂ ይሄ በራሱ ውጤት ነው እኮ አይደለም። የህመሙ ውጤት ነው። አሁን እያለን ያለነው ነገር ምንድነው? በመሰረቱ እስከዛሬ የነበረውን ታሪክ ላይ የተፈጸመውን አብረን ስንኖር የተፈጠሩ ነገሮችን ጠረጴዛ ላይ እናውጣቸው፣ እንነጋገር። ምንድን ነው የሚያስፈራን? እንነጋገር። ይሄ እንደዚህ ሆኖ ነበር። እኔ ቅድሚያት የገሌ ቅድሚያት ላደረገው ነገር ዛሬ ዋጋ ክፈል አይደለም፣ ግን ሪኮግናይዝ እናድርገው ነው። ያ ሲሆን የመፈወሱ እንትን ይጀምራል፣ እዛ ጋር ይጀምራል። ዘግተ ነው የውሾን ነገር ብለን ዘግተን ወደሚቀጥለው ገጽ የምንሄድ ከሆነ አይሆንም። ያ የተዳፈነ ነገር አለ። ለምንድን ነው የምንፈራው? ለምንድን ነው ማናወጣው? ደቡብ አፍሪካ ወደዚህ ወደ አሁን ወደ ወዳን ነው ቋንቋ ማሳመር ነው ያዙት ብለው መጀመሪያ ማን ምን አደረገ? ትሩዝ ኤንድ ሪኮንሲሊየሽን ኮሚሽን አቋቁሙ። መጀመሪያው ትሩዝ ነው፣ እውነት ነው። እውነታው ወጥቶ ጠረጴዛ ላይ ተሰጥቶ ከዛ በኋላ ነው የይቅርታና አዲስ ታሪክ የመስራት ነገር የሚሄደው። አሁን የአንድነት ኃይል ነኝ የሚለውም ለኢትዮጵያ አንድነት ብዬ ነው ያደረኩት ብሎ ምሽጉን ይዞ ቁጭ ካለ፣ አይ እኔም በአንድነት ስም ተበድያለሁ በዚህ ባንዲራ ስም ተበድያለሁ የምለውም ሰውዬ ምሽግ ይዤ ቁጭ ካልኩኝ መሀል ላይ ኮይ ነገር የለም። ለምንድን ነው መሀል ላይ አውጥተን ማንነጋገረው? ያንን ለምንድን ነው ይሄኛው አካል ብቻ ተበድያለሁ ብሎ በደል ተሸክሜያለሁ ብሎ የሚያስበው አካል ብቻ አውጥቶ ይቅር እንዲህ? ለምንድን ነው በድሏል የሚባለው አካል እሺ አዎ የኔም አባቶች በድሏል ለማለት ያ ድፍረት ከሌለው እንዴት ነው ወደ ወርቅና ወደ መቻቻል ወደ ሰላም የምንሄደው? ስለዚህ ይሄ መውጣት አለበት። ይሄንን ለመነጋገር መፍራት የለብንም። ያለፈ ታሪካችን ደግሞ አሁን ያለውን ነገር የሰራው እሱ ነው። ስለዚህ አሁን ያለውን ነገር ለማስተካከል ከባለፈው ጀምሮ ያለውን ቁጭ ብለን መነጋገር እንችላለን እንጂ አንድነትን የሚጠላ ሰው የለም። እንዱ ዝም ብሎ የመንደር ሰው ለማስመሰል መሞከሩም ጥሩ አይደለም። እሺ እንግዲህ አቶ ሀገሬው ደርሶ ልመለስና እንግዲህ አቶ ብሄሩ የክልል የብሄር ብሄረሰቦች መብቶች እስከተከበሩ ድረስ ሪኮግናይዝ እስከተደረጉ ድረስ ሀገራዊ አንድነቱን ህብረቱን መቀጠል አያቀተንም ባይናቸው። ወደ እርሶ ልመለስና እሺ ኢትዮጵያን እንደ አንድ ሀገር የማስቀጠል አንድ ህብረትን አንድነትን የማስቀጠል አላማ ነው ይዘው የተነሱት እርሶ። ሀገራዊ አንድነቱ እንዳለ ሆኖ የብሄር ብሄረሰቦችን መብቶች አስከብረን ሁለቱን ማስታርቀን፣ በእርሱ በኩል ደግሞ ሀገራዊ አንድነቱ ጎን ለጎን የብሄር ብሄረሰቦችን መብት የማስከበሩ ሁኔታ ምንድን ነው ችግሩ? እሱስ አብሮ መከናወን አይችልም? እሺ አመሰግናለሁ። በነገራችን ላይ የብሄር አይደለም የቋንቋ አይደለም የማህበረሰቦች አይደለም ይቅርና የግለሰብ መብት መከበር አለበት። ይሄ ምንም አጠያያቂ አይደለም። አሁን ይሄን ነገር አብሮ ማያያዝ ነው ችግር እየፈጠረ ያለው። አስተዳደር ሌላ ነው፣ የመብት ጥያቄ ሌላ ነው። እነዚህ መብቶች መመለስ አለባቸው። እነዚህ የመብት ጥያቄዎች ካልተመለሱ አብረን ልንጓዝ አንችልም። እነዚህን የመብት እኔ የአቶ ብሄሩን ጥያቄ ማቅለል የለብኝም። አንድነት ማለት ይሄ ነው። አቶ ብሄሩ የኔን የፍቅር ጥያቄ የኔን አንድንሁን ጥያቄ ማቅለል የለባቸውም። ያኔ ነው የእሳቸው መልስ የሚመለሰው፣ የኔም መልስ የሚመለሰው ያኔ ነው። እኛ እያልን ያለ ነው እሱ ነው። መጥበቡን አየ ነው። በጣም ሰፊ ነበርን፣ በጣም ትልቅ ነበርን። አነስንና እኛ የዓለም ጉዳይ የሚያገባን ሰዎች እኛ የነ ኮሪያ ጉዳይ የነ ኮንጎ ጉዳይ በነገራችን ላይ ከዚህ ቀደም አሁንና እኛ ኢትዮጵያውያን የሌላው ዓለም ጉዳይ እያገባን ነበር። አባቶቻችን ለዛም ነው ኮሪያ ዘምተዋል፣ ኮንጎ ዘምተዋል፣ ሌላም ሀገር። ይሄ የምናውቀው እውነት ነው። በዛም ደግሞ ውጤት አምጥተናል። በዛም ደግሞ ዓለም አቀፋዊ እውቅና፣ ዓለም አቀፋዊ ተወዳጅነት፣ ዓለም አቀፋዊ ክብር ያገኘንበት ነገር ነው። ከሱ ክብር ዝቅ አልናው፣ ከሱ ክብር ወረድንና ምናለን በቃ ወደ ብሄር አሁን ጭራሽ ወደ መንደር እስከ መከፋፈል ድረስ አሁን ምን ሆነ? እንኳን አይደለም ለዓለም አቀፍ ለሌሎች ሀገራት ልናገዝ ይቅርና አንዱ ብሄር ለአንዱ ብሄር አያገባኝም፣ አንዱ ብሄር ያ ብሄር በእኔ በኩል እንዳያልፍ የሚባልበት ደረጃ ደረስን። ይሄ የነ አቶ ብሄሩ የፖለቲካ አካሄድ ያመጣው ችግር ነው። በቃ
አለቀን አሁን እንኳን እንማር በቃ ተመረከታችን እንግዲህ እንደተከታተላችሁት የብሄር ብሄረሰብና የሀገራዊ አንድነት ጉዳይ ላይ ሰፊ ውይይትና ክርክር ተደርጓል። አቶ ብሄር ቀደመ ከፍራንክፈርት ጀርመን የብሄር መብት ቅድሚያ ሊሰጠው ይገባል ብለው ተከራክረዋል። አቶ ሀገራዊ ኃይሉ እንዲሁ ደግሞ ከአንድነትና ህብረት አስፈላጊ ነው ወይም ቅድሚያ ሊሰጠው ይገባል ብለው ከዚሁ ከአዲስ አበባ ነበር ሲወያዩ የቆዩት። እናንተም በየቤታችሁ ሆናችሁ ሁሉ ይሄ ጉዳይ መቼም በየቤቱ ያለ ጉዳይ ነው አሁን ላለፉት 28 አመታት ይኖርንበት ከዛ በፊትም በተለያዩ አጋጣሚዎች የሚነሳ ጉዳይ ነውና ሁላችሁም የየበኩላችሁን ሐሳብ ስትሰጡ እንደቆያችሁ እምነታችን ነው። የየበኩላችሁን ፍርድ በየግል ተሞክሯችሁም እንደወሰዳችሁ እምነታችን ነው። አቶ ብሄሩና አቶ ሀገሬን እጅግ በጣም አመሰግናለሁ። ከኢቢኤስ ቴሌቪዥን የተጋጀ የሚቀርብላችሁን የፍሬ ነገር መሰናዶ ወደ ማጠቃለሉ ተቃርበናል። በዛሬው ውይይታችን ትምህርት የቀስማችሁ የየበኩላችሁን አስተያየትና ሐሳብ እርስ በርሳችሁ ተካፍላችሁ አብራችሁ እንደቆያችሁ እምነታችን ነው። ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር እንጠብቃችኋለን። እስከ ሳምንት መልካም ሳምንት።